ተመልካቾቻችን እየተከታተላችሁ የምትገኙት የስፖርት አሜሪካ ፕሮግራማችን ነው። የስፖርት አሜሪካ ፕሮግራም ባለፈው ሳምንት በኢትዮጵያ የኢትዮጵያ ንግድ ባንክ ስፖርት ክለብ መፍረስን ተከትሎ በዚህ በአሜሪካን ሀገር የሚኖሩ ታዋቂ ስፖርተኞችን አስተያየት እናጋራለን ብለን ነበር። በዚሁ መሰረት የቀድሞው የኢትዮጵያ ብሔራዊ ቡድንና የኢትዮጵያ ባንኮች ስፖርት ክለብ ወይም እግር ኳስ ቡድን ታዋቂ ተጫዋች አብይ ሃይማኖት በስካይፒ እንግዳችን ነው። በኢትዮጵያ ንግድ ባንክ ስፖርት ክለብ ዙሪያ አስተያየቱን ሊያጋራን ጋብዘናል። አብይ እንኳን ለአዲሱ አመት በሰላም አደረሰ ከነ ቤተሰብ። አመሰግናለሁ። እናንተንም እንኳን አደረሳችሁ። አመሰግናለሁ ዳን። መልካም። እስቲ ወደ ለቱ ዋናው ርዕሰ ጉዳይ እንለፍ። የኢትዮጵያ ንግድ ባንክ ወይም ደግሞ የተጫወትክበት ታዋቂ ክለብ መፍረሱን ስትሰማ እንዴት ነበር የሰማኸው? ምን ስሜት አደረብህ? ያው ለነገሩ ኢትዮጵያን ባንኮች ቡድን የተጫወትኩት ያው ለ9 አመት ተጫውቻለሁ። ብዙ የኳስ ህይወት ያሳለፍኩበት ነው። ከዛም ባለፈ ክለቡ ከራስ ከቤተሰብ ውጪ ሌላ ቤተሰብ የመሰረትኩበት ህይወት ነው የባንኮች ስፖርት ክለብ። እንዳውም ተቀጥሬም ቋሚም ስራ ተቀጥሬ በባንኮች ውስጥ እንድሰራም እድሉም የሰጠኝ ክለብ ነው። እና ክለቡን ከልብ አፈቅራለሁ፣ ከልብ አከብረዋለሁ። እና ክለቡን መፍረስ ስሰማ ደንግጫለሁ። ግን ሊፈርስ ይችላል እንደ አንድ ተቋም አራፍላጊ ከሆነ ሊፈርስ ይችላል። ግን ከዛ በኋላ በጣም ያጓጓኝ ነገር ሊፈርስ የቻለበት ምክንያት ለመስማት ነበር ከፍተኛ ጥረት ያደረኩት። አጋጣሚ ዜናዎች ፈልጌ አግኝቼ ያው ምክንያቱን ስሰማ በጣም ነው ያዘንኩት። የፈረሰበት ምክንያት በፕሬዝዳንቱና የካቢኔው ማለት ኮሚቴው የያዘው አቋም ለመፍረስ የተናገ ያስቀመጠው አቋም በጣም ነው ያሳዘነኝ። ያው ዋናው ምክንያት እንግዲህ ከሀገሪቱ የፕሪሚየር ሊግ ውድድር ውጪ መሆን ወይም መውረዱን ተከትሎ ነው። ውጤቱ ነው መሰረታዊ ምክንያት ነው ተብሎ የተገለጸው። ነገር ግን ከዛ በላይ ብዙ ርቀት መሄድ አልፈለጉም እንደሚነገረው ወይም ደግሞ ተደጋግሞ እንደተገለጸው አንድ ክለብ በዚህ መንገድ መፍረስ ካለበትስ መፍረስ ያለበት በዚህ መንገድ ነው? ምንድነው በዛ ካቢ ከነበረ ረጅም ጊዜ ልምድ ምንድነው ትላለ? በመሰለ ንግድ ባንክ መጀመሪያ ደረጃ ንግድ ባንክ እግር ኳሱን ስፖርቱን ሲወስድ ያው ነጥቆ ሲወስድ ከባንኮች ከግልና ከመንግስት ባንኮች ይተዳደር ከነበረበት ነው እሱ ነጥቆ ወሰደውና ንግድ ባንክ ትልቁ ስህተት ያጠፋው ከማፍረሱ በፊት ነጥቆ ከወሰደው አካል መልሶ መስጠት ነበረበት ካቃተው። ሌላም ደግሞ ኳስ ላይ ሁሌ ማሸነፍ የለም፣ ሁሌ መሸነፍም የለም። ኳስ ላይ መሸነፍም አለ እና መውጣትም አለ መውረድም አለ። እና ይሄ በኳስ ዓለም ውስጥ የሚኖር ጉዳይ ነው። እና መውረዱ ብዙ አያስገርም፣ የሚያስገርም በኳስ ህይወት ውስጥ ያለ ጉዳይ ነው። ወርዶ የመጡ ጠንካራ ክለቦች አሉ። አሁን ለምሳሌ እንደ 40 ምንጭ ያሉ ትልቅ ትምህርት የሚሰጡ ለክለቦችና ያ ትምህርት ይሆናል። ዞሮ ዞሮ ያው በኳስ ውስጥ ግንዛቤ አናሳ ከሆነ በመትመራበት ሰዓት የባንኮችም የክለቡ አመራሮች ካቢኔው አናሳ ከሆነ በኳስ ያለው እውቀት እንደዚህ አይነት ክስተቶች ቢከሰቱ ብዙም አያስገርምም። ትልቅ ስህተት ነው የተሰራውና ይሄ ነገር እንደገና ተመልሶ መታየት የሚገባ ይመስለኛል። ያው እንግዲህ ብዙዎች የሚሉት ክለቡ ውጤት ስላጣበት ምክንያትም ምንም የተደረገ ግምገማ የለም፣ ተጠያቂ የሆነም አካል የለም ነው የሚሉትና በቃ ውጤቱን በማጣቱ ብቻ በአንድ ጊዜ ክለቡን ማፍረስ የብዙዎችን ስሜት ነክቷል። እንዳንተ አይነት የቀድሞ ተጫዋቾች የሌሎችም የስፖርት ቤተሰቦችን ከፍተኛ ስሜት የነካ ጉዳይ ነው። እንደዚህ አይነት አጋጣሚዎች ብዙ ጊዜ ከምንድን ነው የሚመነጩት? ቅድም አንድ ነገር ለመጥቀስ ሞክራል፣ ያመራር ወይም ደግሞ የፍላጎት የመሳሰሉት እዛ አካባቢ ላይ ያሉ ሰዎች ለስፖርቱ ያላቸው ግንዛቤ ማነስ እንደ ዋንኛ ምክንያት መጠቀስ ይችላልና ከዚህ ጋር ተያይዞ የምትለን ነገር ይኖራል?
አው እንግዲህ የኢትዮጵያ እግር ኳስ ድክመትና ውድቀት የብዙ ድክመቶች ግብአት ነው። አንደኛው ግብአት የሚሆነው ለውድቀት ግብአት ከመሆኑ ያመራር ጉዳይ ነው። በኳሱ ቀጥም አቅምም የሌላቸው ሰዎች በኳሱ ላይ የበላይ ሆኖ የመስራት እና በኳሱ ላይ በማንኛውም ዙሪያ ላይ የመወሰን አቅም መፍጠር በአመራሩ ይህንን አቅም የመፍጠር ጉዳይ ይህንን እድል ባክቸውለ ይህንን እድል እንዲሰጣቸው ለአመራሩ ያደረገው ያው የባለሙያው ችግር ነው። ባለሙያው ሙያውን የማስከበር ሙያውን የማስጠበቅ የኳስን አሰልጣኝነት ሙያ አጥር ሰርቶ ማንንም ጥፎ እንዳይገባ አድርጎ ሙያውን አስከብሮ የሚሄድ ሁናቴ ያለመታየት የአመራሩ ጣልቃ ገብነት በከፍተኛ ደረጃ ይታያል። እኛ በምንጫወትበትም ዘመን ሁሌ እንደ ምክንያት የሚቀርበው የተጫዋቾች ምክንያት ነው። ተጫዋቾች ላይ ነው የራሳቸውን ድክመት። አሁን ለምሳሌ አንድ ነገር ልንገር። እኔ ዜናውን በመከታተልበት ሰዓት ከኔ ጋር ይጫወቱ የነበሩ እንደ ናይንተሎ ጸጋዬ ወንድሙ ጌቱን አይቻቸዋለሁና የሰጡትን አስተያየት ሰምቻለሁ እና በጣም ነው ያዘንኩት። እነሱን እንኳን ማሳተፍ ያልቻለ ኮሚቴ አመራር ካቢኔ ገባ በእንደዚህ አይነት ሁኔታ ነው ክለብን አቅም መፈጠረ ገባ። እነዚህ ልጆች አልፎ ተጫውተዋል፣ ስለ ኳስ ማውራት ይችላሉ፣ ስለ ኳስ መናገር ይችላሉ፣ ያዩትን ማስረዳት ይችላሉ። ካቢኔው ከአመራሩ በተሻለ እውቅና አላቸው። እነዚህ ልጆች መጠቀም ያልቻለ ካቢኔ አመራር ወይም ኮሚቴ ገባ እንደዛ አይነት ስተቶች ውስጥ ቢገባ ብዙ አያስገርም። ገባ በኳስ ውቀት ላይ አስፍቶ የማየት ጉዳይ ድክመት ነው። ገባ እንደዛ አይነት ክስተቶች ውስጥ የሚገባው ምናልባት ካቢኔው ምናልባት ፕሬዝዳንቱ የአቶ ሰይፉ ይመስለኛል፣ አቶ ሰይፉ ነው ስማቸው መሰለኝ፣ ከአንድም ሁለት ከሶስትም አራት በባንክ ውስጥ በትምህርት ዲግሪ ሊኖራቸው ይችላል። በባንክ ውስጥም ሰማይ ጣራ የነካ እውቀት ሊኖራቸው ይችላል። ያ ማለት ግን ኳሱን ያውቃሉ ማለት አይደለም። ኳሱን ለሚያውቁት ነው መተው ያለባቸው፣ ኳሱን ለሚያውቁት ነው ኃላፊነትን መስጠት ያለባቸው። እና ይሄ ችግሮች ገባ እንደ አንድ የሀገሪቷም የውድቀት ግብአቶች ናቸው የአመራሩ። እንዳውም ትዝ ይለኛል ለአንድ ወቅት በምንጫወትበት ሰዓት አንድ አመራር በወቅቱ የነበረ አመራር እኛ በምንጫወትበት ሰዓት አይተ እንደሆነ ኳስ ላይ አንድ ቡድን ሲያጠቃ በረኛ ረጅም ሰዓት ይቆማል፣ ጎል ውስጥ ስራ ፈት ነው የሚሆነው። እና አየና ይሄ ተጫዋች እንዴት ነው ረጅም ሰዓት ያለ እንቅስቃሴ ቆሞ እንዴት ነው ከልጆቹ እኩል ከሚሮጡት እኩል ደሞዝ ሊከፈለው የሚችለው ብሎ ያነሳበት ሁኔታ አለ እንደ ጥያቄ። እና እንደዚህ አይነት አመራሮች ገባ ኳሱ ላይ ገብተው እንደዚህ አይነት ውሳኔዎች በጣም አስደንጋጭ በጣም አሳዛኝ ውሳኔዎችን እስከ ማፍረስ የሚሄድ ውሳኔዎችን ቢሰጡ አንዳንዴ ስታሰቡ ብዙ አያስገርምም። እና ባንክ ላይም የታየው ይሄ ነው። ተጫዋቾች እንደ ምክንያት ሲያስቀምጧቸው ከዛም ባለፈ የባንኩንም ገጽታ ይነካል ብሎ ፕሬዝዳንቱ ሲናገር እኔ በጣም ያዘንኩት የንግድ ባንክ ገጽታ በባንኮች ስፖርት ክለብ ወደ ታችኛው ዲቪዚዮን መውረድ ምንም የሚነካበት ነገር የለም። ይሄ እንግዲህ የስታየው በዛ ዙሪያ ያለው የአቅም ጉዳይ ነው። በኳስ ማኔጅመንት በኳስ እይታ ውስጥ ያላቸው ደካማነት ነው። እንግዲህ እንደዚህ አይነት ነገሮች ውስጥ አስተያየት ሊገቡ የሚችሉት እና በዚህ ምክንያት ነው። እንግዲህ አጠቃላይ የባንክ ድክመት አጠቃላይ በባንክ ላይ የተወሰነው ውሳኔ ደካማ ውሳኔ አጠቃላይ የሀገሪቷ የእግር ኳስ ችግር ነው። ይሄ ውሳኔ ማኔጅመንቱ ብቻ ነው። ለምሳሌ ለክለቡ ክለቡን በተለያየ መንገድ ለምሳሌ ደጋፊዎች ማህበር ይኖረዋል፣ የተጫዋቾች ማህበር ይኖረዋል። እንግዲህ ከዚህ በፊት እና አንተም በነበርክበት ጊዜ እንደዚህ አይነት እንቅስቃሴ በዛሬ የተጫዋቾች ማህበር ለማቋቋም እንቅስቃሴ በምታደርጉበት ጊዜ አስታውሳለሁ። እና እነዚህ አካላት እንኳን ምንም አስተያየት አልሰጡበትም በአጠቃላይ ክለቡ እንዲፈርስ በወሰኑበት ሰዓት ማኔጅመንቱ። ይሄስ ምን ያህል ተገቢ ሊሆን ይችላል? እንግዲህ በመሰለ አንደኛ ባንኮች በእኛም ጊዜ በማህበር የተደራጀ ክለቡን ከጎን ሆኖ ሊደግፍ የሚችል ምንም አይነት ተቋም የለውም። እንደሌላው ማለት እንደ ቡና እንደ ጊዮርጊስ እንደምታየው አይነት የለውም። እና
የክለቦችን አስተያየት ምናልባት አልሰማውም ሊሰጡ ይችላሉ። የሌሎችም የክለቦች ደጋፊዎች አስተያየት ሊሰጡ ይችላሉ። አልሰማውም ግን ካልሰጡ ምናልባት የዞሮ ዞሮ ይሄ ምልከታ ለሌሎችም ክለቦች ነው እና ይሄን ድክመት እንደቀላል ይሄንን ውሳኔ የደከመ ውሳኔ እንደቀላል ካዩት ነጸብራቁ ሪፍሌክሽኑ በጣም አደገኛ ነው። ሌሎች ክለቦች ላይ ሄዶ የመታየቱ ነገር በጣም ቀላል ነው የሚሆነው፣ ለማፍረስ ቀላል ነው የሚሆነው። ዞሮ ዞሮ የሚጎዳው ሀገሪቷን ነው፣ የስፖርት አፍቃሪውን ነው የሚጎዳው። የስፖርት አፍቃሪውን በአንድም በሌላ መልኩ ይህንን ጥያቄ አንስቶም ቢሆን የሌላውም ክለብ ደጋፊ ቢሆን ይህንን ጥያቄ አንስቶ ቢሆን ክለቡን ያለመፍረስ ክለቡን ከመፍረስ የመታደግ እንቅስቃሴ የማድረግ የሁሉም ግዴታ ነው ብዬ አስባለሁ። በዚህ በኩል የቀድሞ ታዋቂ ተጫዋቾች፣ አሰልጣኞች እንደዚሁም የስፖርት ቤተሰቦች የሌሎችም ክለቦች ጭምር ቀደም እንደተጠቀሰው የሌሎችም ክለቦች ታዋቂ ደጋፊዎች ፊርማ በማሰባሰብ ከስፖርት ቤተሰቡ ክለቡን ለማትረፍ ወይም የመፍረስ አደጋውን ለመመለስ ጥረት እያደረጉ እንደሆነ ተነግሯል። በርከት ያሉ ፊርማዎች ተሰባስበዋል። ምናልባትም በኢትዮጵያ ኦሎምፒክ ኮሚቴ በወጣቶችና ስፖርት ሚኒስቴር እንደዚሁም በኢትዮጵያ እግር ኳስ ፌዴሬሽን አማካኝነትም ከንግድ ባንክ ኃላፊዎች ጋር የሽምግልና ወይም ደግሞ ውይይቶች መደረጋቸውም ቀደም ባሉት ሳምንታት ባለፈው ሳምንት እንደዚህ አይነት ሙከራዎች ተደርገዋል። በዚህ ሂደት ላይ ነው ያለው። ምናልባት የመመለስ ይሄንን ችግር ለመመለስ ጥረቶቹ በከፍተኛ ሁኔታ እየተካሄዱ እንደሆነ እየተገለጸ ነው የሚገኘው። ያም ሆነ ይህ ግን እንዳልከው በሌሎችም ክለቦች ላይ ከፍተኛ ተጽዕኖ የሚያሳድር ውሳኔ ነው ውሳኔውና በዚህ ረገድ የምታስተላልፈው መልእክት ይኖራል? አዎ፣ ጥረታቸውን አይቼዋለሁ። የኦሎምፒክ ኮሚቴ ማ ዶክተር አሸብርንም ቢሆን የፉትቦል ፌዴሬሽኑን ፕሬዚዳንትም ቢሆን እያደረጉ ያሉት ጥረት አይቼዋለሁ በዜና ላይ እና በጣም ይመሰገናል። ምክንያቱም ዞሮ ዞሮ አንደኛው የስራ ድርሻቸው ነው። እነሱ የሚኖሩት እነሱ ሲኖሩ ነው። ክለቦች በሙሉ ከፈረሱ እነሱ አይኖሩም አይደል እንዴ? እና አንደኛ የስራ ድርሻቸውም ነው። ከዛም ባለፈ ሊመሰገኑም ይገባል እና የግድ ጥረት ማድረግ አለባቸው። ኮሚቴውም ከእንደዚህ አይነት አክቹዋሊ ከኮሚቴው ባለፈ የንግድ ባንክ ሲኢኦ ይህንን በጥልቀት ተመልክቶ አትሊስት እስከ ፕሬዚዳንቱ እስከ ባንኩ ፕሬዚዳንት ጉዳዩን አድርሶ እንዳው በመልካም በቀና መልክ ጉዳዩን አይተውት ተጫዋቾቹን ነው እንደ ምክንያት ያቀረቡት። በጣም የሚገርመ ዳኒ ተጫዋቾቹን ያመጧቸው እነሱ ናቸው። ሌላ ማንም ሊያመጣቸው አይችሉም። በዝም ብሎ በር ከፍቶ አይገቡም። ያመጣቸው ብሩ ብዙ ብር ከፍለው ያመጣቸው አሰልጣኝም የቀጠሩላቸው እና ተጫዋቱ ብለው ወደ ሜዳም ያስገቧቸው ይሄ ሁሉ ነገር የተሰራው በኮሚቴው ነው። ኮሚቴው እንደገና ልጆቹን እንደገና እንደ አንድ ስተት እንደፈጸመ አርጎ ማየት በጣም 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 ያሳዝን ነው። ራሳቸውንም መውቀስ አለባቸው። ለዛ ነው ቅድም ያልኩ የንግድ ባንክ ሲኢኦ የበላይ ኃላፊዎች ዋናው ማለት ነው ጉዳዩን ከዛ ባለፈ መልኩ ከኮሚቴው ባለፈ መልኩ ጉዳዩን ተመልክቶት በነ ዶክተር አሸብርን በፉትቦል ፌዴሬሽኑ ፕሬዚዳንትም ሌሎችም በሚያደርጉት ጥረት አንድ ላይ እንዳው ክለቡ የሚመለስበት ሁኔታ ያለው ሁኔታ በጣም በጣም አስደሳች ነው። እንዳው ቢሳካ ደስ ይለኛል ተመልሶ እንደገና እንደ ቢቋቋም። የባንኮች ክለብ ከዚህ በፊት እናንተም በምትጫወቱበት ጊዜ እጅግ በጣም ጠንካራ በጣም ጥሩ ስብዕና ያላቸው ተጫዋቾች የተሰባሰቡበት በሁለንተናዊ ብቃት ያላቸው በተክለ ሰውነታቸው በብቃታቸው በጫወት ችሎታቸው በውጤታቸውም ጭምር በጣም ጥሩ ተጫዋቾችና ስብስብ የነበረበት ነው። ብዙ ደሞዝ በርካታ ማለት ከፍተኛ ደሞዝ በመክፈልም የሚታወቅ ክለብ ነበር። በወቅቱ ኢትዮጵያ ባንኮች በጣም ጥሩ ክለብ ነው። የሀገራችን እግር ኳስ አንደኛው የጀርባ አጥንት ተደርጎ የሚታይ ክለብ ነበረ እና በዛ ሁኔታ እንደዛ ሆኖ ያለፈ ክለብ ዛሬ ምናልባትም ምንም የተለየ ነገር ሳይኖር
እንደዚህ አይነት ውሳኔ ላይ መደረሱ ለሀገራችን እግር ኳስም ራሱን የቻላሉ ተጽዕኖ ይኖረዋል ቀደም ብለን እንደተቃቀስከው ማለት ነው። መጨረሻ እንደው ለመላው እግር ኳስ አፍቃሪዎች ለቀድሞ ያንተ ባልደረቦች ለክለቡ ኃላፊዎች ለስታፍ እንደዚሁም ደግሞ ለመላው ስፖርት ቤተሰብና ለሌሎች በሌሎችም ክለቦች ለሚገኙ የእግር ኳስ ቤተሰቦች ምን መልእክት ታስተላልፋለ? በዚህ ሰዓት ምን ማድረግ አለባቸው ትላለህ? አዎ ምን መሰለህ ቀደም እንዳልኩት ነው ይሄ ነገር የሁሉም ኤቪ ባንክ የንግድ ባንክ ወደ ሌላው ነው ሪፍሌክት የሚያደርገው እና ይሄ ዛሬ ሌላው ቁጭ ብሎ እየተመለከተ ወይም ይስቅበት ወይም ቁጭ ብሎ የሚያወራበት ወይም ከሩቅ ሆኖ ለመልከት የሚለበት ጊዜ ወናቴ አይደለም። ትልቅ ክለብ ነው፣ በጣም ትልቅ ክለብ ነው። ብዙ ገንዘብ የፈሰሰበት ነው። ለረጅም ዓመት ብዙ ብር የፈሰሰበት ነው። ይሄ ብር ሲፈስ እንደ ኢትዮጵያ ንግድ ባንክ ከመያዙ በፊት እኮ የባንኮች ቡድን ያን ያህል ውጤታ ኖሮታ አይደለም አይደል እንዴ? ያንን ቢሮን እኮ የኢትዮጵያን ፉትቦል ከማገዝ አኳያ ልጆችን ለብሔራዊ ቡድን ከማበርከት አኳያ ተብሎ ነው አይደል እንዴ? እስከዛች ጊዜ የነበረው ንግድ ባንክም ይሄን ከገንዘብ የመከተት ገባ ደግና ተመልሶ የሚያይበት ሌሎችም ክለቦች ይሄን ነገር ጥረት አድርገው ክለቡ ወደ ነበረበት የሚመለስበት ምናቴ መጣር መቻል አለባቸው። ፉትቦል ፌዴሬሽኑም ኦሎምፒክ ኮሚቴውም እያደረገ ያለው ጥረት እንዳለ ሆኖ ሌሎችም ክለቦች ደጋፊዎች እና ሌላውም የሚመለከተው ማንኛውም አካል የተቻለውን ጥረት አድርጎ ክለቡ ወደ ነበረበት ቦታ እንዲመለስ እንደው በጣም ትልቅ ምኞቴ ነው። መልካም። የቀድሞ የኢትዮጵያ ባንኮች እና የኢትዮጵያ ብሔራዊ ቡድን ታዋቂ ተጫዋች አብይ ሃይማኖት በዚህ ሁኔታ የኢትዮጵያ ንግድ ባንክ እግር ኳስ ክለብ መፍረስን ተከትሎ ሀሳብን ስላጋራን ከልብ እናመሰግናለን። አመሰግናለሁ ዳንኤል።